ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ተከታታዮች፣ ጥቅምት 16 2014 የዕለቱን ዋና ዋና ዜናዎች ወደ እናንተ እናደርሳለን። እንድትከታተሉን በአክብሮት እንጋብዛለን። መቀሌ ኩሃ አካባቢ የሚገኘው የአሸባሪው ህወሓት ልዩ ኃይል ፖሊስ ማሰልጠኛ ተቋም በአየር ኃይል ተመታ። ዛሬ መቀሌ ኩሃ አካባቢ የሚገኘው የአሸባሪው ህወሓት ልዩ ኃይል ፖሊስ ማሰልጠኛ ተቋም በኢፌዴሪ የአየር ኃይል መደብደቡን የመንግስት ኮሚኒኬሽን አገልግሎት አስታውቋል። የመንግስት ኮሚኒኬሽን አገልግሎት ለኢትዮጵያ ፕሬስ ድርጅት በላከው መረጃ እንዳስታወቀው ይህ ተቋም በርካታ የሽብር ቡድኑ ታጣቂዎች እየሰለጠኑበት ያለ ተቋም ነው ብሏል። በተያያዘ ዜና የደሴ ከተማ ወጣቶች አሸባሪውን ህወሓት ለመደምሰስ ወደ ግንባር እየተንቀሳቀሱ ነው ተብሏል። አሸባሪው ቡድን ለዓመታት አብዝቶ በደል ሲያደርስባቸው የቆዩት የደሴ ከተማ ወጣቶች በድጋሚ የበደልን ቀንበር ልንሸከምበት የምንችልበት ምክንያት የለም ብለዋል። በዚህም በሺዎች የሚቆጠሩ የሰለጠኑና የተደራጁ ወጣቶች ህወሓትን ለመደምሰስ ተንቀሳቅሰዋል። የከተማዋ ወጣቶች ለኢትዮጵያ ጠላት የሆነውን ዘራፊ ቡድን ወሎ ላይ እንቀብረዋለን ሲሉ ድምፃቸውን እያሰሙ ነው። የደሴ ከተማ ወጣቶች ተወካይ አስተባባሪ እንደገለጹት የኢትዮጵያን የማዳን ተግባሩን ስኬታማ ለማድረግ ሁሉም የከተማ ነዋሪዎች ዝግጁ ናቸው ብለዋል። ዘገባው የፋና ብሮድካስቲንግ ኮርፖሬት ነው። እናንተ ደጀን በመሆን ከጀርባችን ሁኑልን እንጂ ወታደራዊ ጥበቡን ለእኛ ተውልን ያሉት ደግሞ ሌተናል ጀነራል አበባው ታደሰ ናቸው። ኢትዮጵያ እየሞትን የምናስቀጥላት እናት ሀገራችን ናት። ይሄ ከአባቶቻችን የወረስነው እውነተኛው ማንነታችን ነው። ለአማራ፣ ለአፋር እንዲሁም በአጠቃላይ ለመላው ኢትዮጵያ ሕዝብ የማስተላልፈው መልእክት ቢኖር ኢትዮጵያን አፈርሳለሁ ብሎ በአደባባይ ተናግሮ የተነሳውን ጠላታችንን ግብዓተ መሬት በቅርቡ ይጠናቀቃል ብለዋል። ሆኖም ግን አሸባሪው ፕሮፓጋንዲስቶች እና የእርሱ ተላላኪ ባንዳዎች በሚነዙት ወሬ ባለመሸበር እንዲሁም በማወቅም ሆነ ባለማወቅ ሙያዊ ክህሎት ሳይኖራቸው ከሐሰተኛ መረጃዎች ተነስተው ያልተገባ አስተያየትና ነቀፋ ለሚሰጡ ቡድኖችና ግለሰቦች ጆሮ ሳትሰጡ በውስጣችን የተሰገሰጉ የአሸባሪው ተላላኪዎችንና ባንዳዎችን በመያዝ አካባቢያችሁን ከአሸባሪው በመጠበቅና ከሰራዊቱ ጀርባ ደጀን በመሆን የጀመራችሁትን ድጋፍ አጠናክራችሁ በመቀጠል ሞራል ሁኑን እንጂ ወታደራዊ ጥበቡን ለእኛ ተውልን ብለዋል ሌተናል ጀነራል አበባው ታደሰ። የመፈንቅለ መንግስቱ መሪ ጀነራል አልቡርሃን ጠቅላይ ሚኒስትር አብደላ ሐምዶክ እኔ ቤት ነው ያለው፣ ከጉዳት ጠብቀ ነው የሚያስፈልገውን ነገር በሙሉ እያቀረብንለት ነው በማለት መግለጫ ሰጥተዋል። በደብረ ማርቆስ አዲስ የሰለጠኑ የአማራ ልዩ ኃይል አባላት እናት ሀገራቸውንና ሕዝባቸውን ለመጠበቅ በበቂ ሁኔታ ወታደራዊና ፖለቲካዊ ስልጠናቸውን ጨርሰው ዝግጅታቸውን አጠናቀው ዛሬ ተመርቀዋል። ለዛሬ የመረጥንላችሁ መረጃዎች እነኚህ ነበሩ። በያላችሁበት መልካም ቆይታ ተመኘን። ሰላም።